አጫጭ። እነዚህ ደግሞ የጉራጌ ሴቶች ምን ነው አበዙት? አደራችሁን ውጡ ከዘረኝነት። እኛስ ሀበሻዎች ነን አይደል? ረሱል በተላኩበት ዘመን እንኳን ባሪያ የምንባለ ነበር ነን አይደለንም? ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? ላ ፈድለ ለአረብ አለ ለአጀም፣ አረቦች ከአረብ ውጭ ባለው ላይ ብልጫ የላቸውም አሉ። ቶ እኔ አማራው በሆነ ኦሮሞ ላይ፣ የሆነ ኦሮሞ በሆነው አማራ ላይ፣ ምስቃኑ ከጉራጌው፣ ጉራጌው ከስልጤው፣ ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ኢላ ቢተቅዋ ከልብህ ስማው፣ ለሌሎችም መመከሪያ ይሁን። እኔ ቲክቶክ ወደ ቅርብ ሰሞን የመጣሁት ፌስቡክ ላይ ነበር ማቀ። የተለያየ አይነት አስተያየት ትሰጣለህ። አንዱን ሰው አንድ ሳምንት ላይ ታወድሰውና ሁለት ሳምንት ወር ሳይሞላህ ደግሞ ከሰባተኛው ሰማይ አንስተህ ትከሰክሰዋለህ። ዛሬ የመጣሁት ብዙም ላወራ አይደለም። አንድ ኡስታዝ ሳዳት ከማል የሚባል ወንድማችን አለ። ወንድማችን የምለው እኔ ብዙ ጊዜ እርሱ አትበሉኝ እንደው ኡስታዝ አትበሉኝም ይላል ብዙ ጊዜ አየዋለሁ። በጣም ጥሩ ምክር ነው ኡስታዝ የመከርከው። ማሻአላ ጀዛከላ ኸይር። አሰላሙ አለይኩም ወራሕመቱላሂ ወበረካቱ። ክቡራትና ክቡራን የሙብ ሚዲያ ቤተሰቦች ባላችሁበት የአላህ ሰላም እዝነት ቸርዲየት ጥበቃ ምን ጊዜም ከናንተ አይለያችሁ ሐባይቢ። እንግዲህ ዛሬ ጀላችሁ የመጣሁት ቪዲዮ ኡስታዝ ሰዳት ከማል ለማሚ ያስተላለፈው መልእክት ነው። በጣም ጥሩ ምክር ነው ኡስታዝ የመከርከው። ማሻአላ ጀዛከላ ኸይር። እና ማሚም የኡስታዝን ሰዳት ቪዲዮ ደርሶት አዳምጦት በዛ ቪዲዮ ላይ የሰጠው አስተያየት አሳብ አለ፣ መልስ ሰጥቶታል። እሱንም አብረን እናየዋለን ማለት ነው። ግን አሁን በመጀመሪያ እስኪ ኡስታዝ ሰዳት ከማል ለማሜ ምን አይነት መልእክትን ያስተላለፈው ሰምተን እንምጣ። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ወንድሜ ሙሐመድ ሆይ አጥር ያለች ምክር እመክርሃለሁ። አደራህን ከልብህ ስማው፣ ለሌሎችም መመከሪያ ይሁን። እኔ ቲክቶክ ወደ ቅርብ ሰሞን ነው የመጣሁት፣ ፌስቡክ ላይ ነበር ማቀ። የተለያየ አይነት አስተያየት ትሰጣለህ። አንዱን ሰው አንድ ሳምንት ላይ ታወድሰውና ሁለት ሳምንት ወር ሳይሞላህ ደግሞ ከሰባተኛው ሰማይ አንስተህ ትከሰክሰዋለህ። ይሄ የሚያሳየው ችኩልነት አለብህ። ተረጋጋ ወንድሜ፣ እድሜህ ትልቅ ነው። አላህ ትልቅ ያደርገን እንደ እድሜያችን። ልትረሳ የማይገባው አንተ የያዝከው ስም የታላቁን የሰዎች ሁሉ ፈርጥ የሆኑትን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ስም ነው። ዘሬ ስልጤ ነው ትላለህ። ስልጤዎች እኮ ሙሉ ፐርሰንት ሙስሊም ናቸው ይባላል። ባህሪህ እንደዛ አይነት ነው ሊሆን የሚገባው። ከሴቶች ጋር መንደር ላይ ወርደህ አትሰዳደብ፣ አይመጥንህም። አንተ ትልቅ ሰው እኮ ነህ። በዚህ ዕድሜ ፓንክ የምትቆረጥበት፣ ተነስተህ የምትሳደብበት፣ ትግሬ፣ ጉራጌ፣ ስልጤ፣ ኦሮሞ ምናምን የምትልበት እኮ አይደለም። ሌሊት ተነስተህ ለሀገራችን ሰላም ዱዓ የምታደርግበት፣ ፖለቲከኞቹን እርስ በርስ እንዲያስማማ፣ የንጹሐን ደም እንዳይፈስ፣ አገራችን ሰላም ሆነ ሃይማኖታችንን በሰላም እንድንተገብር። የወለድካቸው ልጆች ሊኖሩ ይችላሉ። መቼም በዚህ እድሜ ልጅ ይኖርሃል፣ ህፃን አይደለህም። ልጆችህን አላህ እንዲባርክልህ፣ መጨረሻህን እንዲያሳምርልህ እዚህ አይነት መንደር ውስጥ ነው ልትገኝ የሚገባ። በቃ እድሜ እኮ ራሱ ትምህርት ቤት ነው ወንድሜ። አንተ ግን ይኸው ሳይህ መሐመድ እልክ ውስጥ ትገባለህ። ለትንሽ ለትልቁ ተነስተህ ትሳደባለህ። መሳደብ ለነገሩ የህፃን ልጆች ባህሪ እንደሆነ አውቀ ከዛሬ ጀምሮ አቁም። በቃ ያመንክበት የፖለቲካ ራእይ ራሱ ካለ እንደኔ ሙሉ ለሙሉ ከፖለቲካ ብትወጣ ነው መመክር። ሙሐመድ ነህና የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የተውሂዶ ህይወት እወቅ፣ የሱና ህይወት እወቅ። ለሴቶች እንዴት መታዘን እንዳለበት፣ ነቢዩ እንዴት ያዝኑ እንደነበር ለሴቶች፣ ህዝብ እንዴት መረዳት እንዳለበት፣ ሰው እንዴት መታረቅ እንዳለበት፣ ይሄን እንድታደርግ ነው እኔ መመክርህ ማለት ነው። ስለዚህ ይሄ ስድብ ውስጥ ይሄውን የዘቀጥ አስተሳሰብ ውስጥ አትግባ ወንድሜ። አሁን በጣም ትልቅ ሰው ሆነሃል። ዛሬ የተቸገር ነው አንዳንድ ሰዎች በሰባ ዓመታቸው አንተ ይባላሉ። በምን ምክንያት? በስራቸው ምክንያት። ስራቸው አንተ ያስብላቸዋል። እድሜያቸው አንቱ ሊያስብላቸው ሲገባ። በጣም ጥቂቶች ደግሞ አላህ ያዘነላቸው በ25 ዓመታቸው አንቱ ይባላሉ፣ መልካም ነገር በመስራት። ግድ የለህም ሙሐመድ፣ አንተ ውጭ ሀገር ነው ያለኸው። ውጭ ሀገር ያለም ሰው ይሞታል። ስለዚህ ሞት አለብን። ይሄ መሳደብ፣ መጥፎ ነገር ውስጥ መግባት ያንተ
ለትረሳ አንተ ለትረሳ ማይገባው ማለት ነው። አላህ Subhanahu Wa Ta'ala መላእክቶችን እንደመደበብን እያንዳንዱ ነገራችን እንደሚጻፍ በተለይ ይሄ ክብልገና ጋር የተገናኘ ይሄ እናት እንደዚህ ትሁን ምናምን አትበል ሰው አትሳደብ አላህ አንተንም እኛንም ሐቁን መንገድ ይምራል። ይሁን እንግዲህ ኡስታዝ ሰዳት ከማል የተናገረውን ሰምታችሁታል። ጥሩ ምክር ነው ማሻአላህ። እስኪ ደሞ ማሜ መልእክቱን ከሰማው በኋላ ለኡስታዝ ሰዳት ከማል ምን አይነት መልስ ነው የሰጠው ሚለውን አብረን ሰምተን እንምጣ። ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ አድማጭ ተመልካቾቻችን። ዛሬ የመጣሁት ብዙም ላወራ አይደለም። አንድ ኡስታዝ ሰዳት ከማል የሚባል ወንድማችን አለ። ወንድማችን የምለው እኔ ብዙ ጊዜ እርሱ አትበሉኝ እንደው ኡስታዝ አትበሉኝም ይላል። ብዙ ጊዜ አየዋለሁ አከታተለዋለሁ። ድሩ አንጀቴ ነበር የሚያርበት አሁን አንጀቴ ያርስበታል። ጠንከር ያለ ምክሮችን ለኔ ጭምር ቢመክር ማለት ነው። ምክሮቹ እኔ አልጠላቸው እስማማባቸዋለሁ። ልቀበላቸው ላልቀበላቸው ይችላልው ስሜቴ አሸንፎኝ ምክሮቹን ላልቀበል ይችላልው። ምክሮቹ ትክክል አይደሉም ማለት ግን አይደለም። እና ሳቸው ብዙ ጊዜ ሙስሊሞች ሙስሊም እንዲሆኑ ይለፋሉ። ሙስሊሞች ሙስሊም እንዲሆኑ ልብ በሉ ንግግሬ። ሙስሊሞች ሙስሊም እንዲሆኑ ይለፋሉ። ሙስሊም ያልሆኑ አይደለም ሙስሊሞች ሙስሊም እንዲሆኑ ይለፋሉ። በርካታ ሙስሊሞች ሙስሊም መሆን አቅቷቸው እስላምን የሚያሰድቡ ረሱልን የሚያሰድቡ ሙስሊሞችን ከእስላም የሚያስወጡ የምናይበት ዘመን ላይ እሳቸው ግን ሙስሊሞች ሙስሊም እንዲሆኑ ይጥራሉ። ከሚጥሩላቸው ሰዎች መካከል አንዱ እኔ ነኝ። 100% ከፖለቲካ እንድርቅ እንኳን መከረ መከረውኛል። በቪዲዮ ነው የመከሩት። በርግጥ ከፖለቲካ ራቅ የሚለውን ምክራቸውን ባልሰማም ምክራቸው ግን ተቀባይነት ሊኖረው ይገባ ነበር። አኺራ ይበልጣል ከአዱንያ። ፖለቲካ አዱንያዊ ነው ያኺራው ደግሞ ዲን ነው። ዲንህን ተከታተል ነበር ያሉኝ። ያለ የማልቀበለው ደግሞ ስሜቴ ስላሸነፈኝ ሊሆን ይችላል። ሶ ሹክራን ለላቸው ፈልጌ ነው የመጣሁት። ኡስታዝ ሰዳት ከማል በጣም አመሰግናለሁ። እርሱ አትበሉኝ ቢሉ እኔ ግን እርሱ ሉታለሁ። ወንድሜ ኖት እኔን ወልደው ሊያደርሱ አይችሉ። ስለዚህ ወንድሜ ኖት በጣም አመሰግኖታለሁ ለምክሮት። እና በዚሁ አጋጣሚ እህቶቻችን ላይ ወንድሞቻችን ላይ ኸይር ስራ እየሰሩ መሆኑን ውቅና መስጠት ፈልጋለሁ። እኔንም በተወሰነ እንድለውጥ ረጋ እንድል የመከሩትን ምክር ለመቀበል ሞክራለሁ። የማልቀበለው ያው ፖለቲካውን ብቻ ነው። ምክንያቱም ያው እኔ አንድ ሙስሊም ከፖለቲካ ሲርቅ ፖለቲከኞች ናቸው ሀገር የሚመሩት በሌሎች እንዲመራ በፍቃደኝነት ፈቅዷል ማለት ነው። ስለዚህ የፖለቲካውን ማለም የዲኑን ማለም እኩል አጣጥሞ እንዲሄድ መምከር የተሻለ እንግዲህ ማሜን ሰምታችሁታል። በጣም ደስ በሚል በአኽላቅ በአዳብ ረጋ ብሎ ምን ብሎ ከማሜ ያልጠበቅነው ነገር ነውና አሁን ሰው የጠበቀው ማሜ በቃ ወጥቶ የሌለ ስድብ ይሳደባል ብሎ ነበር። እኔም እንደዛ ነበር የጠበቅኩት ግን ስሰማው በቃ እሺ ምናምን ረጋ ብሎ መልእክቱ ሰምቻለሁ ኡስታዝ ምናምን ሲል ማሻአላህ አላህ እንግዲህ ሁሌ እንደዚህ ጥሩ በጥሩ በአዳብ በአኽላቅ ምትናገር ሰው ያርገ። አላህ እንደው ከዚህ ከመጥፎ ከፖለቲካ ከመናም አውጥቶ እንደው ጥሩ መልእክት ጥሩ ነገር ለኡማው ምታሰላልፍ ወጣት ያርገ። በዚህ መንገድ ብትቀጥል ይሻላል። እንደዚህ ረጋ ብለ ጥሩ መልእክት ስታሳልፍ በጣም ያምርብሃል። ወነት ነው ማለት በጣም ነው የሚያምርብህ። ከመሳደብ በጣም እንዲ ነው የሚያምርብህ። እና ወንድሜ እንግዲህ አላህ ሁላችንም ህዳ ይስጠን። ኡስታዝ ሰዳት ከማል በጣም ነው እናመሰግነህ ለምታረግልን ጥሩ ዳዋዎች። አንተንም አላህ ይጠብቅህ አቡ መርየም አላህ ይخلي لك اولادك። እና በዚህ ቪዲዮ እሰናበታችኋለሁ። በተረፈ ቪዲዮውን ላይክ ሼር ማድረግ አትርሱ። ጠቃሚ ነው ካላችሁ ለሌሎች ለወንድም እህቶችም ሼር አድርጉት። ጀዛኩሙላሁ ኸይር ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።